እንደዚህ እንደምትመለከቱት እንደ ስክራፕ አይነት ነገር የሚፈረፈር ነገር ያለው ነገራቸዋለሁ ፊታችን ላይ ይሄ እንደዚህ ለማሸት እንዲመቸን ነው። ፊታችንን በጣም አሪፍ ነው። በጣም ይሄው እንደዚህ እንደምትመለከት እንደዚህ እናሽዋለን። ሻካራ ነገር አለው። ስክራፕ ስትጠቀሙ እንደዚህ አይነት ሻካራ ነገር ውስጡ አለው። ለምንድነው ፊታችንን ስናሸው የፊታችንን ቆሻሻውን እንዲፈገፍግልን ነው ማለት ነው። ከዚህ በፊት ተጠቀም ነበረ ይህን ነገርና አሪፍ ነበር በጣም። ሰላም እንዴት ናችሁ? ወደ የሴቶች ጓዳ ቻናል ላይ ቤተሰቦች ደህና ናችሁ? አለን እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደዚህ እንደምታዩ ማለት ነው። እንግዲህ በአዲስ ራዕይ ተመልሼ መጥቻለሁ። እሱም ደግሞ ከመናገሬ በፊት ኢትዮጵያ ሀገራችንን ሰላሟና አንድነቷ ፍቅሯን እግዚአብሔር ይስጥልን እያልኩኝ በድጋሚ የፊት ስራ እንጂ ተመልሻለሁ ማለት ነው። ምክንያቱም ፊቴ ላይ ለፊቴ ትንሽ ትኩረት እየሰጠሁት ነው ማለት ነው። ነዚህ ነገር ደግሞ ለማድረግ ወይም ወደ እናንተ ለማቅረብ ስፈልግ እኔ ላይ ያው ቼክ አድርጌ ለውጥ ሳገኝበት ወደ እናንተ ማቀርቡ ማለት ነው። ከዚህ በፊት ተጠቀም ነበረ ይህን ነገርና አሪፍ ነበር በጣም እና በሆነ ሰዓት አልተመቸኝም ነበር ትቼው ነበር እና አሁን ድጋሚ ደግሜ እየተጠቀምኩ ነው እና ይህ ነገር ደግሞ ፊቴን አሪፍ ስላደረገልኝ ፊቴ ወዚር ይዞልኛል። ጥርት ያለ ፊት፣ ቆንጆ ፊት፣ ፍክት ያለ ፊት እንዲኖረኝ አድርጎልኛል ማለት ነው። እና ለዚህ ቤተሰብ አሁን ለዚህ ቤተሰብ አዲስ ከሆናችሁ ሰብስክራይብ በማድረግ ላይክ በመንካት ቤተሰብ እንድትሆኑ እያልኩኝ የአስተያየትን ካላችሁ ከወደዳችሁኝ ኮመንት በመጻፍ እኔም እየመለስኩላችሁ ቤተሰብ እንሆናለን ማለት ነው። እስካሁን ድረስ ላበረታታችሁኝ ሰብስክራይብ ላደረጋችሁ ቤተሰቦቼ በሙሉ እጅግ በጣም አድርጌ አመሰግናችኋለሁ። ወደ አሰራሩ እንሄዳለን ማለት ነው። ያው እንግዲህ እዚህ ጋር እንደምታዩት ድንች ይበቃኛል እኔ ለፊቴ። ሩዜ ይኸው እቺ ትበቃኛለች። እችነች መጠኗን የምጠቀማት ሩዝ ማለት ነው። ይኸው እችን ነው። እዚህ ጋር ደግሞ እርድ አለኝ፣ 1 ሻይ ማንኪያ እርድ አለችን። ይኸው እዚህ ጋር እንደዚህ እንደምታዩት ቤቴ ውስጥ ነው ያዘጋጀሁት፣ ነግሬያችኋለሁ። ይኸው እዚች ላይ ነው እንትን ምለው። አሁን ይሄንን በዚች ዕቃ ነው ማደርጋት ማለት ነው። ሁሉንም አዘጋጅቼ በዚህ ውስጥ ነው ማስቀምጠው ማለት ነው። እና እዚህ ጋር ንኬል አለኝ፣ እንደዚህ እንደምታዩት ንኬል ውስጥ አድርጌ ሩዜን ይሄንን ሩዝ እንትን እለዋለሁ ማለት ነው። ሳይደግ እንደዚህ አድርጌ ሳይደግ እመተዋለሁ ማለት ነው። እንደዚሁ ከፈለጋችሁ እናንተ በመፍጫ መፍጨት ትችላላችሁ። ይኸው እንግዲህ እንደዚህ ነው የምትፈጩት። ይኸው እንደዚህ የምትፈጩት ይኸው ለምን ይሄ ትንሽ እኔ በጣም አላደቀኩትም። እንደዚህ እንደምታዩት ይኸው ሻካራ ነገር አለው። ስክራፕ ስትጠቀሙ እንደዚህ አይነት ሻካራ ነገር ውስጡ አሉ። ለምንድነው ፊታችንን ስናሸው የፊታችንን ቆሻሻውን እንዲፈገፍግልን ነው ማለት ነው። እና እንደዚህ አድርገን ነው የምንጠቀመው። ድንቼን ውሃውን ስለሆነ የምፈልገው በፊት ተከፍቀዋለሁ ማለት ነው። በዚችኛ ውሃውን ነው የምፈልገው። ይኸው እዚህ ጋር እንግዲህ እንደዚህ እንደምታዩት ድንቼ እንደዚህ ፈጭቼዋለሁኝ። ይኸው እና እዚህ ጋር ማጥ ነው ያለው። ወደ ማጥ ይኸው እንደዚህ እንደምትመለከቱት በደንብ አድርጌ በምፈልገውም ውሃ አውጥቻለሁ ማለት ነው። ድንቹ ውሃ ይሄንን ይኸው እንደዚህ ይኸው ሶስቱንም ይኸው እንደዚህ አዘጋጅቻለሁ ማለት ነው። ስለዚህ ይኸው መጀመሪያ ይሄንን የሩዙን ነው የማደርገው። የፈጨሁትን ሩዝ የምፈልገውን እንደዚህ ይኸው እንደዚህ አድርጌ አዘጋጅቻለሁ ማለት ነው። ፊታችሁ ላይ ጥቁር ካለ ፊታችሁ ገዝ ካለው በጣም ቆንጆ ነው። ሞክሩት፣ ይዩት። ቤታችሁ ሁላችሁ በየቤታችሁ ሞክሩት፣ ይዩት ለውጡን። ይሄው እንደዚህ በጣም የሚያምር አድርጌ ያው እንደዚህ ይሄንን ይመስላል ማለት ነው። ይሄው እንደዚህ ነው ማለት ነው የምፈልገው። እናንተም ይሄንን በየቤታችሁ ሰርታችሁ በጣም ቀላል ነው።
ተጠቀሙትና ኮሜንት ላይ ጽፉልኛላችሁ ማለት ነው። ስለዚህ ይኸው የተቀባውን አሳይናችሁ። እንደዚህ እንደምትመለከቱት እንደ ስክራፕ አይነት ነገር የሚፈርፈር ነገር ያለው ነግራችኋለሁ ፊታችን ላይ። ይሄ እንደዚህ ለማሸት እንዲመችን ነው። ፊታችንም በጣም አሪፍ ነው። በጣም ይሄው እንደዚህ እንደምትመለከቱት እንደዚህ እናሽዋለን። ይሄው ሞክሩት። የምር ነው ነግራችሁ የምር እንደዚህ ተቀብታችሁ ሞክሩ። ኮሜንት ጻፉልኝ፣ እኔ በመልስላችኋለሁ። እጅግ አድርጌ በጣም አመሰግናችኋለሁ። ለምታበረታቱኝ ሁሉ ቤተሰቦቼ እጅግ አድርጌ አመሰግናለሁ። ሰብስክራይብ፣ ላይክ፣ ኮሜንት በመስጠት ቤተሰብ ሁኑ። እጅግ በጣም አድርጌ አመሰግናለሁ። በሌላ ስራ ተመልሼ እመጣለሁ። ቻው ቻው።